አርባ ዘጠነኛው የካቲት አስራ አንድ በአል ምክንያት በማድረግ የመቀለ ሴቶች ፎረም የመድረኩ ውይይት አካሂደዋል በመድረኩም የህወሀት ጽፌት ቤት ኃላፊ ወይዘሮ ፈትለ ወርቅ ገብረ እግዚአብሔርን ጨምሮ ሌሎች ከፍተኛ አመራር ሴቶች የተገኙ ሲሆን በ 1 ዓመቱ የትጥቅ ትግል የነበረው የሴቶች ተሳትፎ ና ከፍተኛ የትግል እንቅስቃሴ በመድረኩ የተነሳ ዋናው ጉዳይ ሲሆን በህዝባዊ ወያን ሀርነት ትግራይ ጽኑ አላማ የተቀጣጠለው እላ አስጨራሹ ና መራራው ትግል የትግራይ ሴቶች ባደረጉት የማይገመትና አስደናቂ ገድል ሌላው የሀገሪቱ ክፍሎች የሚገኙ ኢትዮጵያውያን የእኩልነትና ነጻነት መብት እንዲጎናፀፉ በር ከፍቷል ብለዋል ሳላ ህወሓት ቁኑዕ ዕላማ ዝሓዘን ህዝቢ ትግራይ ድማ አብ ጎኒ ህወሓት ተሰሊፉ የ ዓመቱ ትጥቅ ትግል በህዝባዊ ወያነ ሓርነት ትግራይ ጽኑ ዓላማና የትግራይ ህዝብ ክሕወሓት ጎን በመሆን በአንድነት በመታገሉ ነው አኩሪ ገድል የተፈጸመው ከምንም በላይ ደግሞ የትግራይ ሴቶች ባደረጉት ሁለንተናዊ የትግል እንቅስቃሴ ቆራጥነት እንዲሁም በፈጸሙት የአይበገሬነት ጀግንነት ነው ይሸነፋል ተብሎ ለማመን አስቸጋሪ የነበረው ፋሽስቱ ደርግ ተደምስሶ አንጸባራቂ ድል የተመዘገበው ይህ በትግራይ ህዝብ የተሰራው ታሪክም መላው የሀገሪቱ ዜጎች ነጻነት እንዲያገኙ እኩልነት ታቸው እንዲረጋገጥ እንዲሁም ወደ ልማት እንዲሰማሩ በር የከፈተ ነው እነዚህ ሁሉ የየካቲት 11 ትሩፋት ናቸው የ17 ዓመቱ የትጥቅ ትግል የትግራይ ህዝብ ከሚኮራባቸው ታሪኮች አንዱ ነው የመላው ብሔር ብሔረሰቦች ኩራትና የነፃነት ተምሳሌትም ጭምር ነው በተደረገው መራራ ትግልም በሀገር ደረጃ የሰላም የልማት የዲሞክራሲ ጉዞ መጀመር አስችሏል በትግራይ ህዝብ ዘንድ የተፈጸሙ አኩሪና ወርቃማ ገድሎች በድንቅ ታሪክ መዝገብ ውስጥ ሰፍረው ዘንድ አለም ሊታወሱ ይገባል በምንም ሆነ በማንም ሊንቋሸሹ አይገባም ያሉ ወይዘሮ ፈትለ ወርቅ በተለይም በሴቶች ከፍተኛ ተሳትፎነት የተካሄደው የ ሰባት ዓመቱ ትጥቅ ትግል አጠቃላይ ለሴቶች ከወንዶች ጋር እኩል በሁለንተናዊ እንቅስቃሴ ተጠቃሚዎች ማድረግ ችሏልም ብለዋል የካቲት 11 ሴቶች በኢኮኖሚው ዘርፍ አቅም ና እንዲሁም ከወንዶች ጋር እኩል የመሬት ባለቤትነት እንዲኖራቸው ጭምር አድርጓል ከዚህ በተጨማሪም የልማት ተጠቃሚ እንዲሆኑ አድርጓል ሴቶች በገጠርም ሆነ በከተማ ከወንዶች ጋር እኩል እንዲንቀሳቀሱ ሆኗል ይህ ደግሞ የትግላችን ውጤት ነው በአጠቃላይ ሴቶች በመታገላቸው በኢኮኖሚው በፖለቲካው እንዲሁም በማህበራዊ ዘርፍ ተጠቃሚነታቸው እንዲያረጋግጡ ሌላኛው በመድረኩ የተገኙት የመቀለ የሴቶች ፎረም ሊቀመንበር ወይዘሮ ራህማ አብደል ቃድር በበኩላቸው 49ኛው የየካቲት 11 በዓል ስናከብር ግዛታዊ አንድነታችን በማረጋገጥ ረገድም ሆነ የፕሪቶሪያ ውል ሙሉ በሙሉ እንዲተገበር ሰላማዊ ትግላችን አጠናክረን በምንቀጥልበት ምዕራፍ ላይ በመሆን ነው ሲሉም ገልጸዋል ግዝኣታዊ ሓድነትና ሙሉእ ብሙሉእ ኣብ ዘይተመለሰሉ ይህ በዓል ስናከብር ግዛታዊ አንድነታችን ባልተመለሰበት የተፈናቀሉ ዜጎቻችን ወደ ቅያቸው ባልተመለሱበት እንዲሁም ባጋጠመን ወረራና ድርቅ ምክንያት ህዝባችን በረሃብ ና በበሽታ እየተሰቃየ ባለበት መሆኑ አሁንም ሰላማዊ ትግላችን አጠናክረን በምንቀጥልበት ምዕራፍ ላይ ሆነን ነው እያከበርን ያለ ነው ይህ በመሆኑም እስካሁን ድረስ ሙሉ በሙሉ ያልተተገበረው የፕሪቶሪያውን እንዲተገበር ተጽዕኖ የምንፈጥርበት ወቅት በመሆኑ አሁንም ቢሆን አንድነታችንን አጠናክረን የየካቴት 11 ድሎች አንግበን የትግራይ ዳግመ ግንባታ ለማረጋገጥ እንረባረባለን